ከመልካም ሆነ ከክፉ ድርጊት በስተጀርባ የሚሰራ መንፈስ አለ። ድርጊቶች ሁሉ የሚገልጡ የተሰጠንበትን የመንፈስ ዓለም ነው። የሰው ልጅ ሁሉ ለሚያደርገው ክፉ ሆነ መልካም ተግባር የመንፈስ ዓለምን ይስባል። አለማድረግ ፈልጋችሁ የማትፈልጉትን በተደጋጋሚ ካስደረጋችሁ ይህ መንፈስ መውጣት ያስፈልጋል። ለዚህ ደግሞ የተቀባ ነብይ አለ። የእግዚአብሔር ሰው ነብይ ደረሰ ላቀው። ያስ ካርለ ምንናት ባለቤትናት የማይሆን ልንገርህ የዝሙት መንፈስ አለ ነው ያንተ ችግር አለ የሷም ችግር አለ አጋንንቱ ነው ከተፈታሽ በኋላ እንድታስተውሳ ታያስፈልግ አጋንንቱ ነው እሷ አይደለች ኦኬ ምን አረካት ንገረኝ እስቲ ማጻኗን ይዛ ተገብሪልኝ እኔ ተሰልፍኩ ባሎ ወጣም ወጣታ እሺ ዋጫዋነች ይላል እኛ ግን ሌላ ጋ እንድትይ ደ ስፒሪት ኦፍ አጀክተሪ ነው ይሄ የዝሙት መንፈስ ነው ብላላ ያለ መንፈሱ ግን ይናገራል ልጅላችሁ ባለፈው ተጨናገፈብ ሚሊዮን ሰማ ወጭው ከታ ገን ይመጣው እኔ ከድሬዳዋ ከድሬዳዋ አውጣ መርዙ ቶሎ በል እሱ ጫዋነች ይላል አንተ ግን ሌላ ጋ ወጥወስዳታለ እንደፈለክ ትጫወትባታለ ማጸኖ ላይ ተቀምጣ አሁን ራሱ ደምያፈሰሰ ደምይፈሳታ ግን መቼ ነው የገባባታ ምንድነው የምትፈልገው አብሮ እንድኖር አልፈልግ እኔ ወዳታለሁ እኔ ወዳታለሁ አፈቅራታለሁ መቼም አልለያ ኦኬ ሰዓት አልቋል ናዝሬቱ ጌታ በኢየሱስ ክርስቶስ ሁለተኛ እንዳትመለስባት ማጸኖ ላይ ያስቀመጥከውን አውጣው በራስህ እጅ ወደታች ኦኬ ሌላ ቦታ ላይ ምን አለ? አውጣው። በዚህ ሰዓት አኖይንቲንግ ቲቪ ቻናል የምታዩ ይሄ የአጋንንት ስራ ነው። ይሄን ፕሮግራም እያያችሁ በብዙ ስቃይ ወይም ስራት ውስጥ ያላችሁ ልክ እንደዚህ አይነት ችግር ያለባችሁ በኢየሱስ ስም የእግዚአብሔርን ሰዓት ቤታችሁ ጠራው። አሁን ሰዓት አልቋል በናዝሬቱ ጌታ በኢየሱስ ስም ልቀቃትና ማን ስምሽ? ሄዶም ከት ላይ መጣሽ? ከድሪዶ እምሽ ነው ታቃለሽ? ባሪ እርግጠኛ ነሽ? ባሊሽ ይወድሻል ታቃለሽ? እኔ አረ በነገራችን ላይ እኔ ባሪ ሚስት ወይም ባል ይያል እርኩስ ነገር በሚስቱ ወይም በባሉ ላይ የሚሰራ ሰው ምንም ጥርጥር የለውም there is a demonic influence behind him ከዚህ ሰው ጀርባ ዛሬ አሳፍሬዋለሁ አይዞሽ እላይሽ ላይ አጋንንት ነበረ ኢየሱስ ክርስቶስ ነጻ አውጥቶሻል ቃፊ ባልሽ ለኔ ጥማቴ ነው ያለ ምሰተው ነው ኦኬ እሺ ሎክ እስኪ አሳየኝ ምንዋን እንደያስክ ቀናበል ቀጥበል ምን አንኔ ያስከው ወይ ነ ተያስ ተያስ ካርለ አዎ ተያስ ምን ናት ባለቤቴ ባለቤት ናት እስ የማይሆን ልንገር የዝሙት መንፈስ አለ ለዋ ላይ ያንተ ችግር አይደለም ያንተ ብቻ አይደለም የሷም ችግር አይደለም ኦኬ አጋንንቱ ነው ብዙ ነገር ያስደርጋት ነበር እዚህ ጋር የናንተ ችግር አይደለም ከተፈታሽ በኋላ እንድታስተውሳ ታያስፈልግ እሺ አጋንንቱ ነው እሱ አይደለች አደም ስማኝ ማን ነው የነም ያረጋው ሰይጣን አጋን ኦኬ ኦኬ ምን አረካት ንገረኝ እስቲ ወይ እ ወይ ምን አረካት ቶሎ በል ንገረኝ ማጸኗን ይዛል እሱ ጋር ይዛል ስንት ሆናችሁ ነው እሱ ጋር የተቀመጣችሁት ወይኔ ስማ ቁልብ ገብሪ ልጅ እኔ ተሰልኩ
አክሮባቲስት ነው አሳየኝ እስቲ ያስቀመጥክበትን ነገር አሳየኝ ማሎ በጣም ይወዳታል እሺ እሺ ለሱ ልጅ እንዳትወልድ ባሏ ፊት ነው ያለው እያዋረዳት ነው እሱ እሷ ጨዋነች ይላል እሷ ጨዋነች ይላል እኛ ግን ሌላ ጋር እንድትሄድ ደ ስፒሪት ኦፍ አደልተሪ ነው ይሄ የዝሙት መንፈስ ነው ላላ ያለ እሱ እሷን ያምናል መንፈሱ ግን ይናገራል የሰማችሁ ነው አውጣው እሱ ያስመለሰ እኔ አንተ ልጠይቅ ስማው እንደሜ ልጅ ያላችሁ ልጅ ባለፈው ተጨናገፈብን ተጨናገፈባችሁ እኮ ያላችሁ ልጅ ያላችሁ አዎ ሚሊዮን ሰማ ሰምቻለሁ ኦኬ አልተናደድ አልተቆጣ በጣም ነው በዚህ መንፈስ ላይ በጣም የተናደደ ተቆጣበት አይደለም አይዞ አብረን ነው ምናጭደው አሜን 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 እ ዮ ሚስተር እንዴት እንደሚያረግ አሜን ከታ ገርኒ መጣው እኔ ከድሬዳዋ አውጣ መርዙን ቶሎ በል እሱ ጨዋነ ይችላል አንተ ግን ሌላ ጋው ተወስዳት አለ እንደፈለክ ትጫወትባት አለ እ እሺ ማጸኖ ላይ ተቀምጣል አውጪው ከቀደው አሁን ራሱ እህ ደም ይፈሳሳል ደም ይፈሳታል ያንተ ነው ተቀላላ ሰውነቷ ተቀላላ ያንተ አርገዋል ኦኬ ኦኬ ያንተ አርገዋል አሁን ታይም ኤክስፓየር ዳርጓል ግን መቼ ነው የገባባት አንተ አምስት ኦኬ ምንድነው የምትፈልገው ልቀቀው እስቲ ኦኬ እሺ ምንድነው አሳየኝ እስቲ ምንድነው የምታሳየኝ አብሮ እንድኖር አልፈልግ አብሮ እንድኖር አልፈልግ እኔ ወዳታለሁ አፈቅራታለሁ መቼም አልለያትም አጨብጭሙ አሁን ሰምታል ባሏ ይወዳታል አይለያት እ ወይኔ ተበላ ኦኬ ሰዓት አልቋል በናዝሬቱ ጌታ በኢየሱስ ክርስቶስም ሁለተኛ እንዳትመለስባት አውጣ ማጸኖ ላይ ያስቀመጥከውን አውጣው በራስ እጅ ወደ መሬት አውጣ ወደ ታች ኦኬ ሌላ ቦታ ላይ ምን አለ ሌላ ቦታ ላይ አውጣው ወደ መሬት አይ ከጥበ በትከክለኛው ቁምና አውጣው ወደ መሬት ከሌላ ቦታ ከሆዷ ላይ መርዝህን አውጣ በዚህ ሰዓት አኖይንቲንግ ቲቪ ቻናል የምታዩ ይሄ የአጋንንት ስራ ነው ይህም ፕሮግራም እያያችሁ በብዙ ስቃይ ወይ ስራት ውስጥ ያላችሁ ልክ እንደዚህ አይነት ችግር ያለባችሁ በኢየሱስ ስም የእግዚአብሔርን ሰዓት ቤታችሁ ጠራው የእግዚአብሔር ሰዓት አሁን የአጋንንት ኃይል ይመታል ይህም ፕሮግራም እያዩ የሚፈወሱ ሰዎች አሉ ጌታ ኢየሱስ የተባረከ ይሁን አሁን ሰዓት አልቋል በናዝሬቱ ጌታ በኢየሱስ ስም ልቀቃትና እልልታ ጥብጨባ ለኢየሱስ ክብር Thank you Jesus ለጌታ ለኢየሱስ ክርስቶስ ክብር ስጡ እልልታ ጥብጨባ ለኢየሱስ ክብር ማን ስምሽ ኤዶም አሜን ኤዶም አሜን ነው ስምሽ አዎ ከየት ነው የመጣሽው ከድሬዳዋ ኦኬ እኔ ምንሽ ነው ታቀልሽ ምንሽ ነው ባሪ ነው እርግጠኛ ነሽ እስቲ ይወደም
ራሱ ነው? ምን ታረጋለሽ እዚህ ጋር? ቦታሽ እዚህ ጋር ነው? ኤዶም ነው ስምሽ? ባልሽ ወድሻል ታቃልሽ እንዴ? አረ ነው ያምንሻል ታቃልሽ እንዴ? ነው አሁን እንደዚህ መጠየቅ ማሳፈር ነው እሷን። anyways ከባድ ነው። ጌታ ኢየሱስ ይባረክ። አሜን። በነገራችን ላይ anybody ሚስት ወይም ባል ይያለው እርኩስ ነገር በሚስቱ ወይም በባሉ ላይ የሚሰራ ሰው ምንም ጥርጥር የለውም there is a demonic influence behind him ከዚህ ሰው ጀርባ አጋንንት ሶስት የሚገባበት 12 መንገድ የሚለውን ሳስተመር የሰማ ሰው ያየ ሰው 12 አጋንንት የሚገቡበት የለም እዚህ ውስጥ ጆር ላይ ኦኬ አስተመር ኦኬ ኢየሱስ ይባረክ እቴ አይዞሽ እላይሽ ላይ አጋንንት ነበረ ይሄ አጋንንት የተቀመጠው ከባድ ነው ሁሉንም ነገር ለማውራት እኛ ካልቸራችን ይከብዳል anyways ኢየሱስ ክርስቶስ ነጻ አውጥቶሻል አንተ ቀስ ብለህ ንገራት እሺ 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 ጌታ ይባረክ አሜን እቀፊው ባልሽ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ